ሰላም ጤና ይስጥልኝ። ዛሬም በሌላ የምግብ ዝግጅት ቀርብ ያለው ዛሬ ይዤላችሁ የቀረብኩት የተጋቢኖ ሽሮ አዘገጃጀት ነው። ከዚህ በፊት በርከት ያላችሁ ልጆች ጠይቃችሁኛል። ያው ዛሬ በቀኑ ይዤላችሁ ቀርብ ያለው ማለት ነው። ወደ አሰራሩ ስንገባ ደቆ የተከተፈ ቀይ ሽንኩርት አለኝ። እሱን ከዘይት ጋራ እጠብሰዋለሁ ማለት ነው። ከዛ በማስከተል ደግሞ የምጨምረው ሽንኩርቱን ካበሰልኩት በኋላ ደቆ የተከተፈ ወይም ደግሞ የተፈጨ ነጭ ሽንኩርት እጨምርና እንዲሁም እጠብሰዋለሁ ማለት ነው። ከዛ በማስከተል ደግሞ የምጨምረው ቲማቲም ነው። ደቆ የተከተፈ ወይም ደግሞ የተፈጨ ቲማቲም እጨምርና ይህ ሶስቱን አንድ ላይ በደንብ አድርጌ አቁላላለሁ ማለት ነው። ለዚህ አዘገጃጀት ያው በርበሬ መጨመር አይጠበቅብኝም። ቲማቲሙ ብቻ በደንብ አድርጌ ውሃው መጥቶ ቆንጆ ሆኖ እስከሚቁላላ አቁላላለሁ ማለት ነው። ምክንያቱም ደግሞ ሽሮ ምጥን ሽሮ ስለሆነ ማዘጋጀው በርበሬ ማድረግ አይጠበቅብኝም። እናንተ ግን ከፈለጋችሁ ምጥን ሽሮዋችሁ ነጣ ያለ ከሆነ ወይም ደግሞ ቀላ ያለ ከፈለጋችሁ እናንተ ትንሽ በርበሬ ጨምራችሁ ማቁላላት ትችላላችሁ ማለት ነው። ስለዚህ ያው ቲማቲሙ ከተቁላላ በኋላ የፈላ ውሃ ጨምሬ ትንሽዬ ማለት ነው። ከዛ ሽሮዬን ጨምሬ ያለው ማለት ነው። እንድቹ በወፍራሙ በመጀመሪያ በደንብ አድርጌ አዋህደው እና ከዛ ከላይ ውሃ እየጨመርኩበት ነው ማለት ነው። ማቀጥነው ሽሮውን እንዳይጓጉልብኝ ይረዳኛል ይሄ ማለት ነው። ስለዚህ በደንብ አድርጌ እያማሰልኩኝ ማለት ነው። ጓጎላ እንዳይኖረው አድርጌ በወፍራሙ በደንብ አድርጌ መተዋለሁ ማለት ነው። እንደ ማንኛውም ጊዜ ሽሮ ወጥ ስታዘጋጁ እንደምታዘጋጁ ማለት ነው። ስለዚህ በደንብ አድርጌ ከሽሮውን እና ቁሌቱን ከቀላቀልኩት በኋላ ያው ውሃ ጨምራለሁ። በጣም አላቀጥ ነው ማለት ነው። ወፈር ያለ ነው በተለምዶ ያው ተጋቢ ነው ወፈር ያለ ነው ማለት ነው። ሽሮም ያው ሲንተከተክ ይወፍርልናል ማለት ነው። ስለዚህ ይሄ ያው እየተንተከተከ ነው። ከዛ በመቀጠል ደግሞ ጨው ነው የሚጨምረው ማለት ነው። በቂ ጨው እንደ ጣዕማችሁ ጨምራላችሁ። ከዛ ያው እንዲንተከተክ እንተዋዋለን ማለት ነው። ሸክላ ድስት ቢኖራችሁ አሪፍ ነው በሸክላ ድስት ላይ። ከሌላችሁ ደግሞ እንደኔ በድስት ላይ ማዘጋጀት ይቻላል በብረት ድስት። እያያችሁ ነው ሽሮ እየወፈረ ነው ማለት ነው። ማንኛውም ሽሮ ካዘጋጃችሁ በኋላ ከፈለጋችሁ ተጋቢኖ እንዲሆንላችሁ ከፈለጋችሁ ወይ አነስተኛ ሸክላ ድስት ላይ ቀንሳችሁ ማንተክተክ ትችላላችሁ። ወይም ደግሞ ሌላ የእንቁላል ምናምን የሚሰራበት አነስተኛ ድስቶች አሉ እነሱ ላይ ቀንሳችሁ ማለቱን ታንተከትኩና ልክ እሱ መያዝ ሲጀምር ስሩ መያዝ ጎን ጎኑ መያዝ ሲጀምር የአበሻ ቂቤ ወይም ደግሞ ዘይት እኔ እንዳረኩት ማለት ነው በጎኑ ዳር ዳር ላይ ማለት ነው ፈሰስ ታደርጋላችሁ። ሳታበዙ ሁለት ማንኪያ ያውን ጨምር ያለው ድስቴ ላይ ማለት ነው። እና ዳር ዳሩ ላይ እንጨምራለን ማለት ነው መያዝ ሲጀምር ድስቱ። ከዛ በኋላ ተጨማሪ እንዲንተከተክ ነው ምንቶ ከድነን ማለት ነው። እራሱ ይላቀቃል ጎን ጎኑ ይዞ የነበረው ማለት ነው። ስለዚህ በደንብ ሆኖ ይንተከተክና ውሃው ቀጠን ሽሮ ቀጠን ያለው ከሆነ ራሱ ይነጠዋል ማለት ነው። ከዛ መጨረሻ ላይ ቃሪያ ጨምር ያለው የተከተፈ ቃሪያ የሚያቃጥል ቢሆን ይመረጣል ማለት ነው። በኋላ ላይ ስትመገቡት ራሱ የሚያቃጥል ባህሪ ይኖረዋል። በጣም አሪፍ ነው ማለት ነው። ያው ቃሪያውን ከጨመርን በኋላ አንድ 5 ደቂቃ ተጨማሪ እናበስለውና ማለት ነው ሽሮአችንን በመጨረሻ ያው ይህን ይመስላል ማለት ነው። ከእንጀራችን ጋራ አቅርበነዋል እንዳያችሁት ነው ማለት ነው። በጣም ቀላል ነው ግን በጣም ተወዳጅ ነው ተጋቢ ነው። እንዲሁም ደግሞ ልክ ሬስቶራንት በላይ ወይም ደግሞ የተሻለ ነው ቤታችሁ ማዘጋጀት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው እስከምንገናኝ ቻ